سلام تماريوش ديت ناتشو إلياس نيج زاري كنيجا Grade 12 Physics Unit 4 Part 2 نابران إن هلا مالتنو إنجري كاتا تاو دي كلاسو كما قباتي بفيت من البات سبسكرايب على راقاتشو كالاتشو يهن چانال سبسكرايب اند تاراقونا عبراتشو اند تكاتو لالو مكنياتون بزو تاقامينا غروشن تاقامي باتارلاتشو سبسكرايب كاراقاتشو هلا دقمو يا دول ملكتو عمتش آنان دات ترسو مكنياتو مالا ديس فيديو سنلك notification leader ساتشو ناند تكتاتلو مالتنو نجري كتتاوة دا زاريو كلاس نو يمجابو با زاريو كلاس من نغروشن نو يمنايو كميلاو سنجمر بمجمرا يمنايو What is electromagnetic induction يميلاو نو electromagnetic induction من دنو ترغوموس من دنو كمن متا يميلاو نغر عبران نالن كزابة مكتل electromagnetic induction اللا مردات يمياغلق لنن magnetic flux نال لما مالتنو so magnetic flux من دنو ديسرو كالكوليتي ميدرغو لمندو ميتاكمن يميلاون understand كادرغن بحالا بمچرشا يمنايو فارادايس لو اوف الكتروماغنيتيك اندكشن يميلاون نو سو انزين ثلاثه نغروش نايالن بنزي سيريالو كالكوليشنوچن انسرالن بزي وست انغدي تفطرون نو منرداو دبلي اندبلاچو تفطرون نو منرداو كنياتوم ازي لاي منناياچو نغروش بمولو سوچ كرييت ياراغواچو سايهونو سوچ ياوقواچو مدر لاي بيسارو نغرغن يالتاوقو ينبرو بحالالن سووچ ياوقواچو نغروچ نو من نغلطو معناتنو سو تفطرون ديسكفري ياراغن نو ابرن من هيدو معناتنو قطتا انغدي ودا كلاسو جبالو معناتنو انغدي سلا الكتروماغنيتيك اندكشن سنانسا ببارت 1 لاي انداينو مقدميا كالكتروماغنيتيك اندكشن بفيت ب 19ኛው ክፍለ ዘመን መጀመሪያ አካባቢ electromagnetic induction የሚለው concept ከመጣቱ በፊት በelectricity እና በmagnetism መካከል ምንም አይነት ዝምድና እንዳለ ተደርጎ አይታይም ነበር። ምንም ዝምድና እንደሌለ magnetism ራሱን ችሎ ነበር understand ቢደረገው electricityም ራሱን ችሎ ነበር understand ቢደረገው። ነገር ግን ከዚህ ከ18 19 18 20 21 ጀምሮ በተሰሩ experimentsዎች እና Oersted እና ان امبير بسرعتو اكسبرمنتوچ منن انديرستاند ماراگنا ديسكفر ماراگ چالو الكتريسيتي ماگنيتيزمن مفطر يچلال يميلون انديرستاند ماراگ چالو معناتنو يهن دمو لمجمرا گيزي ياوقو اورستيد اندهونه بپارت 1 لا يتنال سلازي اورستيد بمجمرا منن ياوقه بواير وست كارنت فلو بمياراگبت گيزي بواير وست كارنت فلو بمياراگبت گيزي اتگبو يالچو كومپاس ديفليكت ستارگ ياتال so ichi compass deflect yaragechibet mekniyat ichi compass deflect yaragechibet mekniyat atagaba balle wire ust current lalefe so ihe yallefo current min argwatal malatno geftwatal yegefat bemindinno bemagnetic force no so electric current magnetic fieldin produce argwal malat so beza wire zuria magnetic field tefetrwal so lemejemera gize electric current magnetic field ndemifater tawoqa malat neger gin reverse yisaral የሚለውን ደግሞ ጥናት ያደረገው ሚካኤል ፋራዳይ ሚካኤል ፋራዳይ በ1831 በሰራው ኤክስፐሪመንት ምንን ዲስከቨር ማድረግ ቻለ ወይም ምንን አወቀ ማለት ነው። እንግዲህ ታያችሁ ዲስከቨር ነው ይያልን ያለን ማለትም አዲስ ነገር አልፈጠረም የነበረውን ነገር አወቀ ግን አይታወቅም ነበር። ምንድን ነበር ማይታወቀው? ከኤሌክትሪሲቲ ማግኔት እንደሚፈጠር ታውቋል ወይም የማግኔት ኃይልን መፍጠር እንደሚቻል በኤሌክትሪሲቲ ታውቋል። ነገር ግን የማግኔት ኃይልን ተጠቅመን ኤሌክትሪሲቲ መፍጠር እንችላለን የሚለው ለመጀመሪያ ጊዜ ያወቀው ማን ነው? ሚካኤል ፋራዳይ ነው ማለት ነው። ሚካኤል ፋራዳይ በማግኔትን በተጠመጠመ ኮይል ዙሪያ ሲያንቀሳቀሰው በዛ ኮይል ውስጥ ያሉ ኤሌክትሮኖች ፎርስ አርፎባቸው ሲንቀሳቀሱ አየ። ያው እንደምታውቁት ኤሌክትሮኖች ባይን አይታዩም ስለዚህ ሲንቀሳቀሱ አየ ስል ምን ለማለት ፈልጌ ነው? ክሎዝድ ሉፕ ስለነበር ሉፑ ምን ካረንት ሲፈጠራል ማለት ነው። ምን ማለት ነው? ምን ማለት ነው? እዚህ ጋር ጥቅል ዋየር አለ። ይሄ ጥቅል ዋየር አለ። ሶ እዚህ ጋር ማግኔት አለ። ይሄ ማግኔት ያው እንደምታውቁት ኖርዝና ሳውስ ፖል አለው። ይሄ ማግኔት ወደዚህና ወደዚህ በሚንቀሳቀስበት ጊዜ እንደዚህ ሲያንቀሳቀሰው ማግኔቱን ይሄ ክሎዝድ የሆነ እዚህ ጋር ደግሞ ላምፕ ነው። ይሄ የምታያችሁ ላምፕ ነው። ላይት ይሰጣል ካረንት በውስጥ ፍሎ ሲያረግ ማለት ሶ ይሄ ማግኔት በዚህ ጋር ሲንቀሳቀስ ይሄ ነገር በራ ማለት ነገር ግን አደም ባስተውሉ ይሄ ማግኔት እዚህ ጋር ቆሞ ይያለ ይሄ ማግኔት ይሄ ላይት አልበራ
ይሄ ላይት የበራው መቼ ነው? ይሄ ማግኔት ሲንቀሳቀስ ብቻ ነው። ስለዚህ ምንድነው ማለት ነው ይሄን ካረንት የፈጠረው በዚህ ውስጥ ፍሎ የሚያደርገውን ካረንት የፈጠረው ማግኔቱ መቆሙ ሳይሆን ማግኔቱ መንቀሳቀሱ ነው። በማግኔት ዙሪያ ደግሞ ምን አለ ብለናል? ማግኔቲክ ፊልድ አለ አይደል? ማግኔቲክ ፊልድ ማለት በማግኔት ዙሪያ የሚገኝ የማግኔቱን ኃይል የሚገልጽ ቦታ ነው ወይም ማግኔቱ ኃይሉን የሚገልጽበት ቦታ። ለምሳሌ እዚህ ጋር ወይ እዚህ ጋር ብንወስድ ወይ እዚህ ጋር ብንወስድ ወይ እዚህ ጋር ብንወስድ ምንም አይነት ማግኔት ሊስበው ወይ ሊገፋው የሚችለው ነገር እዚህ አካባቢ እናስቀምጥ ይገፋል ወይ ይሳባል። ስለዚህ ይሄ ቦታ ማግኔቲክ ፊልድ ነው ማለት ነው። ነገር ግን ይሄ ማግኔት እዚህ ጋር ተቀምጦ ያለ ይሄ ማግኔቲክ ፊልድም እዚሁ አለ ማለት ነው። ግን ምንን አልፈጠረም? ካረንትን አልፈጠረም። ልክ ማግኔቱን ስናንቀሳቀሰው ግን ይሄ ካረንት ተፈጥሯል። ማግኔቱን ስናንቀሳቀሰው ማለት በሌላ ቋንቋ ምንንም ነው አብረን እናንቀሳቀሰው ማግኔቲክ ፊልዱን ማለት ነው አይደል? ዙሪያው ያለውም የማግኔቱ የስበትና የግፊት ኃይል አብሮ በማግኔቱ ዙሪያ ስለሚገኝ ማግኔቱ ሲንቀሳቀስ እሱም ይንቀሳቀሳል። ስለዚህ ይሄን ካረንት የፈጠረው ማግኔቱ መንቀሳቀሱ ወይም በሌላ ቋንቋ የማግኔቲክ ፊልዱ መንቀሳቀስ ነው። ስለዚህ ምንን አወቀ ማለት ነው ሚካኤል ፋራዳይ? A changing or variable magnetic field can produce an electromotive force የሚለውን እውነት አወቀ ማለት ነው። ወይም changing magnetic flux, okay, flux የሚለውን ነገር ሐላል አስረዳኋቸው አሁን እሱ ለለፋውና changing magnetic field ምን ፕሮዲዩስ ያደርጋል? ኤሌክትሮሞቲቭ ፎርስ። ኤሌክትሮሞቲቭ ፎርስ ምንድነው ካላችሁ ኤሌክትሮኖች ላይ የሚያርፍ ፎርስ ማለት ነው። ሶ ይሄን ፎርስ የፈጠረው ደግሞ ይሄን changing magnetic field ነው። ይሄ changing magnetic field ሲኖር የሆነ ፎርስ ተፈጥሯል። ያ ፎርስ ምኖቹ ላይ ነው የሚፈጠረው? እዚህ ውስጥ ያሉ ኤሌክትሮኖች ላይ። ሶ እነዚህ ኤሌክትሮኖች ሲገፉ ፍሎ ያደርጋሉ። ያው ፍሎ ኦፍ ኤሌክትሮን ደግሞ ካረንት ነው እንደምታውቁት። ሶ ካረንት ይፈጠራል ማለት ነው። ይሄ the whole ፕሮሰሱ ምን ይባላል? electromagnetic induction ይባላል። so what is electromagnetic induction? electromagnetic induction የምንለው process ነው a changing magnetic field ምንም produce የሚያደርግበት electromotive forceም produce የሚያደርግበት process electromagnetic induction ነው ማለት ወይም ይሄ changing magnetic fieldው currentን ሲፈጥር ይሄ effectው ምን ይባላል? electromagnetic induction ይባላል ማለት ነው። okay አሁን ስለ electromagnetic induction ይሄን ያህል ካልን ቀጥታ ወደ ማግኔቲክ ፍለክስ ነው የምንሄደው። ማግኔቲክ ፍለክስን ለምን እንደነው አንደርስታንድ ማድረግ ያስፈልገን ካላችሁ ምክንያቱም ይሄ ማግኔቲክ ፍለክስ የምንለው ነገር ስለ ማግኔቲክ ፊልድ በደንብ አንደርስታንድ ይሄ ቼንጅ ማግኔቲክ ፊልድ ብለን እስካሁን ያወራነው ነገር በደንብ እንድንረዳው ስለሚረዳን ማለት ነው። what is magnetic flux ስንል ማግኔቲክ ፍለክስ is a measurement of what total magnetic lines of force which passes through a given area. በደንብ ዴፊኒሽኑን ብታዩት ኦልሬዲ ግልጽ ሆነላችኋል ማለት ነው። ምንድነው ይሄ ማግኔቲክ ፍለክስ የምንለው? ቶታል ማግኔቲክ ፊልድ ላይን ነው። ቶታል ማግኔቲክ ፊልድ ላይን ነው። ነገር ግን ይሄ ቶታል ማግኔቲክ ፊልድ ላይኑ በሙሉ አይደለም ማግኔቲክ ፍለክስ ያለው። ምን which passes through a given area? በሆነ ኤሪያ ውስጥ የሚያልፈውን ያንን ማግኔቲክ ፊልድ ላይን ምን ብለን እንጠራዋለን? ማግኔቲክ ፍለክስ ብለን እንጠራዋለን። ሶ ይሄ ማግኔቲክ ፍለክስን በደንብ አንደርስታንድ ታደርጉ ደግሞ በስዕል ለማስረዳት ልሞክር። እዚህ ጋር አንድ ማግኔት አለን ብለን አስቡ እናርግ። ላሳጠረው ማግኔቱን ለትስ ይሄ ኖርዝ ይሄ ሳውስ ቢሆን ከዚህ ተነስቶ እንደምታውቁት እንደዚህ ማግኔቲክ ፊልድ ላይኖች እንደዚህ ይሳላሉ። እዚህ ጋር እንደምታ በአንደኛው ሳይድ ያለውን ብቻ ነው እየሳልኩ ያለሁት ለአንደርስታንዲንግ ስለሆነ። ኦኬ ሶ አሁን ማግኔቲክ ይሄ ማግኔቲክ ፊልድ ላይን ነው ወይም ደግሞ በሌላ ቋንቋ ማግኔቲክ ፊልድን የሚወክልልን። አሁን ለምሳሌ እዚህ ጋር የሆነች ብረት ባስቀምጥ በማግኔቲክ ፊልዱ ወይም በማግኔቱ አትሳብም አትጎተትም፣ እዚህ ክልል ውስጥ መግባት አለበት። ሶ ይሄ ላይን የሚያሳየን የማግኔቲክ ፊልዱን ኤሪያ ነው ማለት ነው፣ ወይም የማግኔቲክ ፊልዱን ስትሬንግዝ ጥንካሬውን የሚያሳየን እዚህ ውስጥ ከገባን ብቻ። ለምሳሌ እዚህ ጋር ስንመጣ ፖል አካባቢ እንደምታውቁት ማግኔቶች ስትሮንግ የሆነ የመግፋትና የመሳብ አቅም አላቸው። ይህ ደግሞ ያላቸው ምን ምክንያት ነው? ይሄ ላይን በጣም ተቀራርቦ ነው እዚህ ጋር የምናየው። ይሄ የሚወክልልን በጣም ላይኖቹ ሲቀራረቡ ስትሮንግ የሆነ ማግኔቲክ ፊልድ መኖሩን ለማሳየት ነው። እዚህ ጋር ደግሞ ተራርቀው ነው የምናያቸው። የዚህ መራራቅ ደግሞ የሚያሳየን ማግኔቲክ ፊልዱ እዚህ አካባቢ ስትሮንግ አይደለም፣ ሲቀራረብ ግን ስትሮንግ ነው። አሁን እዚህ ጋር በጣም ተቀራርቧል። ሰው እዚህ አካባቢ ቀረብ ስንለው ሞር ፓወር አለ፣ በጣም ይስባል ወይ በጣም ይገፋል ማለት ነው። ለዛ ነው ከማግኔት በራቅን በቀረብን ቁጥር
فورسو فاري ميارغو مالتنا سو النزي انجري ماغنيتيك فيلد لاينو تبالالو اوكي سو اهو متشي يهونا اريا لوستنو من مالتنا ازي غام متشي اتشين اريا بيتشاب بوست تملكتو اتشين اريا وسجي بزيش اريا وست اندبتاوت هولت ماغنيتيك فيلد لاينو تشالفال اسيو بنارغهين هولتون هولت تيسلا بنلو هولت تيسلا بنلو سو هولت تيسلا منو تشالفالو ماغنيتيك فيلد لاينو تشالفالو هولت تيسلا بزي وست سو انزي من يبالالو معناتنو اهون سلازي هولت تيسلا ماغنيتيك فيلد بزيج اريا وست سيالف من نلوالن من نلوالن ماغنيتيك فلكس نلوالن بتيسلا ادلم ميلكاو كالكوليشن لو يمطالو نغيرجن ماغنيتيك فيلد نلوالن ايتشينو اريا اراسوانو ودزي هنشراتشي ازي غابا متاتجن ايتشينو اريا انا متطحات راسوانو زي با متاتجن اهون ሁለት ቴስላ አይደለም በዚህች ውስጥ የሚያልፈው ስንት ነው በሙሉ እዚህ ጋር መታየት ለተሰ አሲውማ እናርግና በላይኖቹ አንዱ ላይን አንድ ቴስላ ብለን ስለወከልን እዚህ ጋር ያሳልናቸው አምስት ላይኖች ስለሆኑ 5 ቴስላ ስለዚህ እዚህ ጋር ያለው ማግኔቲክ ፍለክስ ትልቅ ነው ማለት ለምን በዛው ኤሪያ ውስጥ ብዙ ምን ስላለፈ ብዙ ማግኔቲክ ፊልድ ላይን ስላለፈ ማለት ብዙ ማግኔቲክ ፊልድ ላይን ስላለፈ ሶ ይሄንን ነው ማግኔቲክ ፍለክስ የምንለው በኤሪያ ውስጥ የሚያልፈው ማግኔቲክ ፊልድ ላይን ماغنيتيك فلكس بلان ترواله بتام سيمبل نو ايه بمن يلكا له ماغنيتيك فلكس بلان سناي اتس اس اي يونت از وات ويبر ويبر تبلو يتطرال اس اي يونت ويبر معنات تسلا متر سكوير معنات وهم ودا كالكوليشن ولا نمطا نو معنات نو تسلا متر سكوير كالكواچو تسلا اندمتاكوت ماغنيتيك فيلد معنات نو متر سكوير دمو اريا نو سلازي ماغنيتيك فيلد لاين በኤሪያ ውስጥ ሲያልፍ ማግኔቲክ ፍለክስን ይሰጣል ብለናል ካልኩሌሽኑ ፎርሙላውን ፎርሙሌት አድርጉ ስንባል ሶ እንዴት ነው ፎርሙሌት እናደርገው በዚህ መልኩ ነው ማለት ነው ፎርሙሌት እናደርገው ሶ ማግኔቲክ ፍለክስ ማለት b dot a ወይም b times a ይሆናል ማለት ነው ቺኛዋን በኋላ እናወራለን ስለዚህ ቺኛዋን እናወራለን ነገር ግን ይሄ ግልጽ ሆኖላችኋል ይስ ባለው b times a ለምን እንደተባለ ማብራራት የሚጠበቅብኝ አይመስለኝም ምክንያቱም በኤሪያ ውስጥ ያለፈው b ማለት ነው ሶ 2 ቴስላ times ይሄ ኤሪያው ለምሳሌ 2 ሜትር ስኩዌር ቢሆን times what 2 ሜትር ስኩዌር እናረግና ምን ይመጣል ይሄ 4 አይደለ ስለዚህ 4 t ሜትር ስኩዌር ወይም what ዌበር እንላለን ማለት ነው ኦኬ 5 ቴስላ ብለን አልቺኛዋን ሲባዛ በማ በ2 ሜትር ስኩዌር ኤሪያው አንድ አይነት ነው ብለን ይለ በ2 ሜትር ስኩዌር ስናረግ ምን ይመጣልናል 10 ቴስላ ሜትር ስኩዌር ወይም ዋት ዌበር ማለት ነው ሶ በዚህ መልኩ ፍለክስን መግለጽ ይችላል ማለት ነው ፍለክስን መግለጽ ይችላል ነገር ግን በኤሪያውና በማግኔቲክ ፊልድ ላይኖቹ መካከል አንግል ሊኖር ይችላል ሞስት ፕሮባብሊ አንግል አለ አይደል ያው በሆነ አንግል ነው መቼም ኤሪያ ውስጥ የሚገባው እንዴት እንደም ይሄ ኤሪያው ቢሆን ይሄ ኤሪያ ቢሆን በዚህ ውስጥ ማግኔቲክ ፍለክሱ መጥቶ ሲያልፍ የሆነ አንግል ይሰራል ከኤሪያው ጋር ያቺን አንግል ነው ማለት ነው ኤሪያ እቺ ቴታ ኮስቴታ ምናምን ያላት ኮስቴታ ያለው እርግጥ ኮስ ያለው ይሄን አይደለም ነገር ግን ሐሳቡ አንግሏ ግን እቺ ነች ስለዚህ ቻንግል ነው እናወራው ማለት ነው ስለዚህ ቻንግል ስናወራ ተመልከቱ አሁን በደንብ ይው ማግኔቲክ አሁን እዚህ ጋር አምጥቼ ሳስቀምጠው ኤሪያውን እዚህ ጋር አምጥቼ ሳስቀምጠው ይሄው እንደምታዩት መሃል ላይ ነው ኤሪያው ቀጥ ብሎ ከሆነ እንደዚህ ቀጥ ያለ ኤሪያ ቢሆን ማለት እዚህ ጋር ያለው ኤሪያ ቢሆን ይወሰቁት ቀጥ ያለ ቢሆን ማለትም 90 ዲግሪ ሰርቶ ቢሆን ማለት 90 ዲግሪ ሰርቶ ቢሆን ከማግኔቲክ ፊልድ ላይኖቹ ጋር 90 ዲግሪ ሰርቶ ቢሆን የሚለወጥ ነገር ይኖራል እንዴት ላሳያችሁ እስቲ እዚህ ጋር የሚታያችሁ ኤሪያው ነው ብላችሁ አስቡ ማለትም ይሄ ኤሪያው ነው የሚወክልልን ሶ ማግኔቲክ ፊልዱ ደግሞ ማግኔቲክ ፊልድ ላይ ነው ለምሳሌ ከዚህ ከጎን ቢሆን የሚመጣው እንደምታዩት ኤሪያው ፊቱ ወደ እናንተ ነው እንዲህ ካላዞርኩት በስተቀር ፊቱ ወደ እናንተ ነው ኦኬ ማግኔቲክ ፊልዱ ደግሞ እንደዚህ ነው የሚመጣው ስለዚህ አሁን ኤሪያው እና ማግኔቲክ ፊልዱ በመካከላቸው ስንት ዲግሪ ነው ያለው ብትባሉ ተመልከቱ 180 ዲግሪ አይደል
يهون دم تاوت وين متشمانة دقيقة ما رتشل على شو بفلق عشوت نقدر ما قلت رتشل على شو هذا ملكته إيرياو ولا نانتني زورو هم دينو بقول لك توما كحكلي علىون دقيقة سعره بتبالي هم كإيرياو تنسونا دي زورا شو زي في اللو راستارفو متشمانة دقيقة نميون جن زين دم النايو منهم عينة فيل بإيرياو وست بزي وست ألف كنياتهم parallel قلنا ده زي سلامة توما لات هي ألفون ميرو منهم بزي إيرياو وست ميجابا magnetic field لا ينيل. سلذي flux zero ما متأثر على البتاعه. نمن بإيرياوس تمنم أينت magnetic field سلام معرف. منو أينت magnetic field سلام معرف. سو استيهم وده calculation وده بنساتش. بعدين بيتاتش عليه هند أترسو. إيرياو في توه ده نانتنو. magnetic field وده قوننو. سلذي منم أينت magnetic field لا ين. بس دي إيرياوس على الله فيم لمن. ما تسمعنا degree سلاس رولات. parallel سلوخنو مالت. سو. عهوني هند استي. وده. صوف هاردن النيو. عهوني يا سايو هاتشون. بس بس صوف سنيو. بمكاكلاتو متسمانة ريجرينو منم مالا لفهم سلازي B times A كازاس sine وي cos ميلو لموصل تيتال او كن منم مالا لفهم مالت اهون B zero ليهون ايجل magnetic field ولا مسالي ليتسا عمستيس لانو uniform نو تبلاتشوال area اوم لكن دقدمو فولات متر سكوير نو تبلاتشوال سي بازو اسر نمي متو تنگرگن فلكسو سنتر نو متاتي لبت zero نو متاتي لبت لمن منم اينت magnetic field لهم area وستان الله بأريا بوستوي على فيل. سلذي زيرو دي متى هي تيتا من مهنا لبت زيرو مهنا لبت مال. تيتا ودك من ده عندها ياچوت من دنو ما تسمعني دقيقة. so ساين ما تسمعني أنا. ويس كوس ما تسمعني أنا. زيرو. هين قلت سنوارلا ساين ما تسمعني زيرو. كوس ما تسمعني أجن. عندن. كوس ما تسمعني أجن زيرو عدلهم. سلذي ساين ما مهنا مالتنا. okay. إشي ساين عرقو. أهون بدن باستاولو. ساين يوسكوت إيشي تهتا بمعنى بمعنى مكاكلة على شانغلا رجيوس جينو ب magnetic field لنا ب area ومكاكلة على شانغلا رجيوس كوسن على اللي متتكم كوت أستول كوسن على اللي كوسن ما شيء عند متتكم هونا برا الله تعالى سلذي ب بينا ب area ومكاكلة على لون أنجل وستن كسران ساين تهتا نمن متتكم بمعنى بمعنى ب بينا ب area ومكاكلة إيه مالتن؟ أهون الم براسو من الشيء الأساسيات. إيه magnetic؟ إيه area ولا كرتا؟ إيه area ولا؟ so magnetic field لوندي متوال أهون تملكته؟ كاتتها perpendicular نا magnetic field. perpendicular. okay. أهون إيه area perpendicular هونو كمتا؟ area perpendicular هونو كmagnetic field لوجا كاتعناهني تملكته؟ but أهم بزو magnetic field متا؟ كلهم يمتاو بزي area لك يمتاو بمولو بزي area أستلف. لمن perpendicular سلوكهم. لمثالي تملكتو اندزي نمي ألفو أهون كلايا اللون جاف يسال كنو بلاتشو أسو بسر يالو تم ألفو ألغن اني كلايا اللون جاف اندسال كنو بلاتشو أرغاتشو أسو أهون إهي يهون عنقل بياغا دل إيرياو تملكتو يتوسانو يالفو أول مالت ما يجب أمزيوست زي إيرياوست سلزي ماكسيمم يهونو مجينو زتنا ديگري سيوون زتنا ديگري سيوونو يشالو هوني هال magnetic field لهم بزيوست ألفا إهي جنتي نشكا دل عنقلو أهون ملوبة ملاعف يتوسّم هنا جميع الفوت مات. لذي ماكسيمم ميهونو زت أنا ديغري سيونو نقولة تو perpendicular سيونو. ما نما؟ area هنا هي area هنا magnetic field. لذي سيونو مات. زت أنا ديغري سيونو. أوكي أهون هي ماكسيمم كهونة. أهون ب area هنا ب ب ب بزي ب area هنا ب magnetic field ما كاكلة لو angle سنتانو ده متهاوت perpendicular سلو هنون لذي زت أنا ديغري نو عدلة. سلذي إهنن calculations نسراو. ستنا ديجرينو سلازي B A سين ستنا هنا المالت B A what سين ستنا هنا المالت so سين ستنا سنتر and نو عدلة سلازي maximum دمو سين تيتا maximum ليهوني ميشلو and نو cos تيتا maximum ليهوني ميشلو and نو عدلة and ده تقوله and ده توصل ليهوني ايشلو maximum ليهوني ميشلو and نو سين تيتا cos تيتا maximum ليهوني ميشلو and نو سلازي ماكسيمم بمهون جيزي زت أنا ديجري مهون على باتشو ولا تو إيريا ونما ماغنيتيك فيلو سلزي زت أنا ديجري بمهون بات جيزي B A ساين زت أنا عند سلامي متى هي عند سلامي متى ماكسيمم وصلت أنا 5 times تي لمسالي بزهنيو إكزامبل عسري متى على مات زت أنا ديجري سيو جن أنجلون يوسترن عند أثرسو تيتا يتساتن بمعنى بمعنى ب إيريا ب بلينو ب إيريا ونما بماغنيتيك فيلو مكاكل
ስለዚህ በኤሪያና በቢ መካከለ አንግል ከተሰጠን ሳይን ነው የምንወስደው ማለት ነው። ኦኬ ታዲያ ኮስን ምን ተጠቀመው መቼ ነው ካላችሁ አንግሉ የተሰጠን በማግኔቲክ ፊልድ ላይኑና በኤሪያ ቬክተር ወይም ደግሞ ለኤሪያው ፐርፐንዲኩላር የሆነ ላይን ወስደን ለኤሪያው ፐርፐንዲኩላር በሆነ ላይን መካከለና በማግኔቲክ ፊልዱ መካከል ከተጠየቀን ግን አሁን ኮስ ቴታ ነው የምንጠቀመው። እዚህ ጋር ይሄ ኤሪያ አለን እዚህ ጋር ይሄ ኤሪያ አለን ሶ ማግኔቲክ ፊልዱ እንዲመጥቶ ሲያልፍ ሙሉ በሙሉ ፐርፐንዲኩላር ከሆነ የቻሎኒያል ማግኔቲክ ፊልድ ያልፋል ብያችኋለሁ። እንዲዘንበል የሚል ከሆነ ግን በዚህ ኤሪያ ውስጥ የሚያልፈው ማግኔቲክ ፊልድ ይቀንሳል። ሶ ማክሲመም የሚሆነው እንዲህ ሲሆን ነው። እሺ በኤሪያው በዚህ በፕሌኑና በማግኔቲክ ፊልዱ መካከለ ያለ አንግል ሲሰጠን ሳይን ነው የምንጠቀመው ብያችኋለሁ። ነገር ግን በማግኔቲክ ፊልዱና ለኤሪያው ፐርፐንዲኩላር በሆነ ላይን መካከለ ያለ አንግል ከተሰጠነስ አሁን ይሄ ኤሪያ አለ ለዚህ ኤሪያ ፐርፐንዲኩላር የሆነው ላይን ይሄ ነው ይሄ ጥቁሩ ወይም ደግሞ እንዲህ ላዙረው አሁን ይሄው ለኔ ለሁለታችንም ይሄ አሁን ወደዚህ ዞሯል። ኤሪያው ፊቱ ወዴት ነው? ወደዚህ ነው ማለት ነው። ወደ ጎን ነው ፊቱ። ለዚህ ነበር እንደዚህ አዞረዋለሁ። ሶ ለዚህ ፐርፐንዲኩላር የሆነ ላይን ተሰጠን። ይሄ ላይን ለዚህ ኤሪያ ፐርፐንዲኩላር ነው። ኦኬ አሁን ማግኔቲክ ፊልዱ ከዚህ ነው የመጣው ተባለ ልክ በተመሳሳይ አቅጣጫ እና አንግል ተሰጠን በማና በማ በዚህና ፐርፐንዲኩላር ለኤሪያው ፐርፐንዲኩላር በሆነው ላይን እና በማግኔቲክ ፊልዱ መካከል አንግል ከተሰጠን ያለው አንግል ከተሰጠን አሁን ኮስን ነው የምንጠቀመው። ለምን አሁን ተመልከቱ ማግኔቲክ ፊልዱና ኤሪያው ነው ያልኳችሁ ፐርፐንዲኩላር ናቸው። አዎ ማግኔቲክ ፊልዱና ግን ይሄ ለኤሪያው ፐርፐንዲኩላር የሆነው ላይ ፐርፐንዲኩላር አይደሉም። አሁን ሁለቱ ይሄው ማግኔቲክ ፊልዱ ይሄ ነው ኤሪያው ይሄ አለ። በኤሪያውና ማግኔቲክ ፊልዱ መካከል ምን ያህል አንግል አለ? 90 ዲግሪ አለ ፐርፐንዲኩላር ስለሆነ። እሺ ለኤሪያው ደግሞ ፐርፐንዲኩላር የሆነ ላይን ተሰጥቶናል። ይሄውና ይሄ ላይን ለኤሪያው ፐርፐንዲኩላር ነው ተብለናል። ማግኔቲክ ፊልዱ ደግሞ ይሄ ነው። አሁን በማግኔቲክ ፊልዱና በዚህ ፐርፐንዲኩላር ላይን መካከል ያለው አንግል ስናይ 0 ዲግሪ ነው ወይም 180 ዲግሪ ነው። ለምን? ተመሳሳይ ናቸው። አሁን ምን ነው የምንጠቀመው? ኮስ ነው የምንጠቀመው። ስለዚህ ኮስን ስንጠቀም ለምን ኮስ 0 1 ስለሆነ ማለት ነው። አሁን ሁለቱ ዲፈረንሱ የገባችሁ ይመስለኛል። የተሰጠን አንግል በኤሪያውና በፕሌኑ በዚህ በኤሪያውና በማግኔቲክ ፊልዱ መካከል ከሆነ ሳይን ቴታ አድርገን ነው ያችን አንግል እንጠቀማት። የተሰጠን ግን በማግኔቲክ ፊልዱና ለኤሪያው ፐርፐንዲኩላር የሆነ ላይን ሌላ ኖሮ በሁለቱ መካከል አንግል ከተሰጠን ግን ኮስ ቴታ ነው እንጠቀመው ማለት ነው። እስቲ በኤግዛምፕል እንየው። ስኩዌር ሉፕ ኦፍ ሳይድ 3 ሴንቲሜትር አሁን ጊቭናችንን እያወጣን እንቀጥል። ለሲምፕሊሲቲ መጀመሪያ እዚህ ጋር ጊቭናችንን እናውጣ። ጊቭን ስናወጣ ስኩዌር ሉፕ ነው የተባልነው። ስለዚህ ሁሉም ሳይዶቹ 3 3 የሆኑ ምን ስኩዌር ሉፕ አራት ማዕዘን የሆነ ኤሪያውን መስራት እንችላለን ማለት ነው። ቶሎ እንዲቀለን ኤሪያ ማለት 3 ሴንቲሜትር ታይምስ 3 ሴንቲሜትር ማለት ነው። ይሄ ማለት 3 ታይምስ 10 ሬስ ቱ ማይነስ 2 ወደ ሜትር ስቀይረው ሲባዛ 3 ታይምስ 10 ሬስ ቱ ማይነስ 2 9 ታይምስ 10 ሬስ ቱ ማይነስ 4 ሜትር ስኩዌር ኤሪያው ማለት ነው። ማግኔቲክ ፊልዱ ደግሞ ቢ ነው 0.5 ቴስላ ነው ተብለናል። ኦኬ ሶ ማግኔቲክ ፊልድ ተሰጥቶናል፣ ኤሪያ ተሰጥቶናል። የተጠየቅነው ምንድነው? ፍለክስ ነው ማለት ነው። እዚህ ላይ ቅርታ ጥያቄው አልተሟላም፣ ጥያቄው ሙሉ ተደርጎ አልተጻፈም። ነገር ግን 60 ዲግሪ እንደሆነ ተነግሮናል። በማና በማ መካከል ተመልከቱ። ዘ ፕሌን ኦፍ ዘ ሉፕ ነው የሚለው እዚህ ጋር። ዘ ፕሌን ኦፍ ዘ ሉፕ ሜክስ አን አንግል ኦፍ 60 ዲግሪ ዊዝ ዘ ማግኔቲክ ፊልድ። ፕሌኑ ማለት ቅድም ያሳየኋችሁ ኤሪያው ማለት ነው። ስለዚህ በኤሪያውና በማግኔቲክ ፊልዱ መካከል 60 ዲግሪ ተሰጥቶናል። ሶ ሪኳየር የተደረገው ምንድን ነው? ፍለክስ ነው። ስለዚህ ሶሉሽናችን ላይ መጣን። በጣም ሲምፕል ነው። ምንድን ነው የምናደርገው? ማግኔቲክ ፍለክስ ማለት ቢኤ ሳይን ወይ ኮስ ነው አይደል? አሁን በኤሪያው እና በማግኔቲክ ፊልዱ መካከል ስለተሰጠን ሳይን እንላለን ማለት ነው። ሳይን ቴታ። ሶ ቢ ምንድን ነው? 0.5 ሲባዛ ኤሪያውስ 9 ታይምስ 10 ሬስቱ ማይነስ 4 ዋል ቴን ሳይን
60 ዲግሪ ያው እንደምታውቁት ሳይን 60 እና ኮስ 30 እንደአይነት መጻፋችሁ ላይ በኮስ 30 ለተጠቀመው ከፈለጋችሁ ኮስ ከሆነ 30 አርጋችሁ መስር ትችላላችሁ በዚህ ባንግሉ ግን ከሰራችሁ ሳይን 60 አርጋችሁ ቀጥታ ቁጥሩን ተክቶ መልሱን ማስቀመጥ ይቻላል ማለት ነው ይሄን ያህል ቀላል ነው ማለት ነው የሚከብድም ነገር የለውም በዚህ መልኩ መስራት ትችላላችሁ ማለት ነው እንግዲህ እዚህ ላይ ምን አንደርስታንድ አደረጋችሁ ማግኔቲክ ፍሌክስነስ እስካሁን ለምን አየንም ደግሞ ይሄን ካልኩሌሽን የሰራነው ካላችሁ አንግሉ ሲቀያየር ማግኔቲክ ፍሌክሱ እንደሚቀያየር አይተናል ማግኔቲክ ፍሌክሱ ማለት በኤሪያ ውስጥ የሚያልፈው ማግኔቲክ ፊልድ ላይን ማለት ነው ያ ደግሞ የማግኔቲክ ፊልዱን ጥንካሬን የሚያሳየን በያችኋለሁ ለዛ ነው ፖል አካባቢ ላይ ስትሮንግ ማግኔቲክ ፊልድ አለ ለምን ብዙ ማግኔቲክ ፊልድ ላይኖች ስላሉ ቼንጅ ማግኔቲክ ፊልድ ኤምኤፍን ይፈጥራል ብለናል ስለዚህ ቼንጅ ማግኔቲክ ፊልድ ኤምኤፍን የሚፈጥረው እንዴት ነው ስንል ይሄ በአሁን ባያችሁት መልኩ ለምሳሌ እዚህኛው እጄ ላይ ኮይል ቢኖረኝ የተጠቀለለ ጥቅል ሽቦ ቢኖረኝ በዚህኛው እጄ ደግሞ ማግኔቲክ ፊልድ ያለው ወይ ማግኔት ቢኖረኝ ማለት ነው ማግኔቱን ሳንቀሳቀስ ምን ያረኩኝ ነው በሌላ ቋንቋ ማግኔቱን ሳንቀሳቀስ ማግኔቲክ ፍሌክሱ ቼንጅ እየፈጠረ ነው ለምን የዚህ ማግኔት የዚህ መንቀሳቀስ ኤሪያውን ይሄ የዚህ የኮይሉ ኤሪያ ማግኔቱን የሚያገኘው የማግኔቲክ ፊልዱን የሚነካው ኮይሉ የሚያገኘው ኤሪያ ይቀንሳል ይሄ ማለት ማግኔቲክ ፍሌክሱ ይለወጣል ማለት ነው ያቱን ፍሌክስ ማግኔቲክ ፊልድ ታይምስ ኤሪያ ስለሆነ ሶ ኤሪያውና ማግኔቲክ ፊልዱ ለውጥ ስለሚኖረው በዚህ ምክንያት ምን ይፈጠራል ማግኔቲክ ቼንጅ ማግኔቲክ ፍሌክስ ይፈጠራል ማለት ነው ያ ደግሞ ምን ይፈጠራል ቀጥታ ከረንትን ይፈጠራል ማለት ነው ወይም ኢኤምኤፍን ይፈጠራል ሶ ይሄ ቼንጁን አንደርስታንድ እንድታደርጉ ነው ማግኔቲክ ፍሌክስ የሚለው ነገር ያስፈልገው ማለት ነው ጥያቄዎችን እስቲ ጨማምረን እንስራ ይሄኛው በጣም ቀላል ጥያቄ ነው ነገር ግን አሁን ያስረዳኋችሁ ነገር ተረድታችኋል አልተረዳችሁም የሚለውን የምገመግምበት ስለሆነ ይሄንን ነገር ኮሜንት ላይ መልሱን ትጽፉልኛላችሁ አንደኛ ያላችሁ መልሱን ትጽፉልኛላችሁ እንደሚለው the magnetic flux is maximum when the angle between በደንብ ይሁን the angle between magnetic field line and the line perpendicular to the plane of the area is dash a b c ዲመርጫለ እንግዲህ አመልሳችሁን አሳውቁኝ ኮሜንት ላይ ቀጣዩን ስናይ ተመልከቱ a circular loop with radius of 20 cm አሁን እንደተለመደው ከምን እንጀምራለን ከጊቭን እንጀምራለን ጊቭናችንን እናውጣ ጊቭን ስናውጣ radius ተሰጥቶና circular ስለሆነ loop ቀድም square ብለን የሰራ ነው circular ስላልሆነ ነው አሁን ደግሞ square ስላልሆነ r is equal to what 20 cm or 2 times 10 raised to minus 1 ለምን 20 ስለሆነ ይሄኛው ማለት 20 ስለሆነ minus 1 ሜትር ማለት radius ይሄ ነው ኦኬ perpendicular is positioned perpendicular to the uniform magnetic field አሁን በማግኔቲክ ፊልዱና በሉፑ መካከለ ያለው አንግል ምንድነው perpendicular perpendicular ሆኖ ነው የተቀመጠው ስለዚህ ማግኔቲክ ፍሌክሱ perpendicular በመሆኑ ምክንያት የተገኘው ማግኔቲክ ፍሌክስ ምን ያህል ነው ይለናል ማግኔቲክ ፍሌክሱ ምን ያህል ነው 1.9 times 10 raised to minus 2 weber ነው so required ምንድነው የተጠየቀው what is required magnetic flux density magnetic flux density ማለት flux over area ይሄ ማለት ምንድነው b ነው አይደለም ምክንያቱም b flux ማለት b times a ስለሆነ ማለት ስለዚህ b ነው የተጠየቀው ማለት ወደ ሶሉሽኑ ስንመጣ ምን ተሰጥቶናል r ተሰጥቶናል ሰርኩላር ነው ከተባለን ምን ማግኔት እንችላለን ኤሪያው ማግኔት እንችላለን ኤሪያው ምንድነው ሰርኩላር ስለሆነ ፓይ r ስኩዌር ነው ስለዚህ ቀጥታ ፓይ 3.14 ነው r ደግሞ እዚህ ጋር ተሰጥቶናል ቀጥታ ምን ማድረግ ነው መተካት ነው ቀጥታ መተካት ነው ስንተካው ይሄንን ስንተካው ምን ይመጣል 0.1256 ሜትር ስኩዌር ይመጣልናል ኤሪያችንን አገኘናው ከዛስ b ማለት ምንድነው ብለናል አሁን ከመነሻችን ስንነሳ ይቅርታ እዚህ ጋር ለመልሳችሁና ፍሌክስ ማለት ba sin θ ነው ብለናል ወይም cos θ እኛ ግን sin ያረግነው
በኤሪያውና በማግኔቲክ ፊልዱ መካከለ ስለሆነ አንግል ይወሰን ያለ ነው። እዚህ ጋር ደግሞ በኤሪያውና በማግኔቲክ ፊልዱ መካከለ ያለው ምን ያህል ነው ተብለን ፐርፐንዲኩላር ፐርፐንዲኩላር ከሆነ ሳይን 90 ማለት ነው። ሳይን 90 ደግሞ 1 ስለሆነ ምን እናረጋዋለን? ፍለክስ ማለት BA ብቻ ነው ማለት ነው። ስለዚህ B ማለት ምንድነው? ፍለክስ ኦቨር ኤሪያ ነው ማለት ነው። ሶ ፍለክሱ ምን ያህል ነው? ተሰጥቶናል 1.9 times 10 raised to minus 2 over what? 0.1256 ቀጥታ ይናካፍሉ መልሱን ማስቀመጥ ይቻላል ማለት ነው። በመቀጠል የምንሄደው ወደ ፈራዳይስ ሎ ኦፍ ኤሌክትሮማግኔቲክ ኢንዳክሽን። ፈራዳይስ ሎ ምንድነው የሚለው የሚለውን ስናይ ፈራዳይስ ሎ considers how the changing magnetic fields can cause currents to flow in wires. የፈራዳይ ሎ ምንን ነው ያወቀው? ባጭሩ ምን ነው ኮንሲደር ያደረገው? እንዴት ቼንጂንግ ማግኔቲክ ፊልድ ከረንት እንደሚፈጠር ነው። ቼንጂንግ ማግኔቲክ ፊልድ ከረንትን ይፈጥራል። እዚህ ጋር መጥቼ አንድ ዋየር ቢኖርኝ የተጠቀለለ ሽቦ፣ እዚህ ጋር ማግኔት ቢኖርኝ ይሄን ማግኔት ባንቀሳቅሰው፣ ማግኔቱን ብቻ አይደለም በነገራችን ላይ ማግኔቱ ደግሞ ያለበት ተቀምጦ ይሄን ሽቦ ወደ ላይና ወደ ታች ባንቀሳቅሰው፣ እዚህ ሽቦ ውስጥ ያሉት ኤሌክትሮኖች ላይ ምን ይፈጠራል? ፎርስ ይፈጠራል። ያ ፎርስ EMF ወይም ኤሌክትሮሞቲቭ ፎርስ ይባላል ብያቸዋለሁ። ይሄንን አወቀ። ሌንዝ ደግሞ ሌንዝ የሚባል አለ፣ ሌላ ሳይንቲስት ነው ወይም ሌላ ፊዚስት ነው። እሱ ደግሞ ምንን አወቀ? ዳይሬክሽኑ በማግኔቲክ ፊልዱ እንቅስቃሴ አማካኝነት በዋየር ውስጥ እዚህ ጋር ያለው ዋየር፣ እዚህ ጋር ያለው ዋየር ይሄ ለምሳሌ አምፖል ነው በለው። እዚህ ጋር ሬዚስተር ኢፌክቱን ለማየት ነው አምፖል ማስቀምጥላችሁ። እዚህ ጋር አምፖል እያልኩኝ እዚህ ጋር አምፖል ቢሆን እዚህ ጋር ያለው አምፖል ላይ መብራቱ ሲበራ ያው ከረንት ፍሎ እንዳደረገ እናውቃለን። ነገር ግን ከረንት ፍሎ ያደረገው በየትኛው ዳይሬክሽን ነው የሚለውን ፈራዳይ ምንም አላለንም። ከረንት እንደሚፈጠር ብቻ ነው ያወቀው። ዳይሬክሽኑን ደግሞ ያወቀው ሌንዝ ነው። ሶ ሌንዝ ስሎ ደግሞ ስለ ዳይሬክሽኑ ይነግረናል ማለት ነው። ስለዚህ ፈራዳይ ስሎ ምንድን ነው? በግልጽ ፈራዳይ ስሎ ምንድን ነው ያለን ብለን ስናይ ፈራዳይ ስሎ ስቴትስ ዛት ዘ ማግኒቲዩድ ኦፍ ዘ ኢንዲውስድ ኤሌክትሮሞቲቭ ፎርስ ኢኤምኤፍ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዋት the rate of change of what magnetic flux in a closed coil. EMF ይፈጠራል። ይሄ የሚፈጠረው EMF ግን directly proportional የሆነው ከማጋ ነው ይለናል። ከ rate of change of what magnetic flux ከማግኔቲክ ፍለክሱ change ጋር ነው directly proportional የሚሆነው። ማለትም change magnetic fieldን በፍለክስ ቀየር ነው ማለት ነው። ለምን ፍለክስ ምን ሊደረግ ስለሚችል change-ን በለካት በጣም simple ስለሆነ። ይሄ ማለት ግን ለሲምፕሊሲቲ ደግሞ አሁን ይሄንንም ሳስረዳችሁ ኮይል ነው። እዚህ ጋር ለምሳሌ የተጠቀለለ ኮይል አለ። ይሄ በዚህ ዙሪያ ደግሞ ሌላ ኮይል፣ ይሄ ሌላ ኮይል፣ እንዲህ ይያልነ ጠቅለለን ኮይል ይኖረናል። እዚህ ጋር የተጠቀለለ ኮይል ይኖረናል። እዚህ ጋር ደግሞ የተቀመጠ ማግኔት ይኖረናል። ይሄ ኮይል ቢሽከረከር እንደምታዩት፣ ይሄ ኮይል ቢሽከረከር እዚህ ጋር የሚሽከረከረው ይሄ ኮይል ሲሽከረከር እዚህ ላይ ምን አለ? ማግኔቲክ ፊልድ አለ አይደል? እዚህ ጋር ይሄን ማግኔቲክ ፊልድ እያቋረጠው ነው የሚያልፈው። ሲሽከረከር ስላችሁ ግን ሲሽከረከር ስላችሁ ይሄ ኤሪያው ይሄ አራት ማዕዘኑ ላይ በዚህ ውስጥ የሚያልፈው ማግኔቲክ ፊልድ ቼንጅ ይኖረዋል አይደል? ያን ምን ብለን እንጠራዋለን? ብለናል ማግኔቲክ ፍለክስ። ሶ ያን ቼንጅ ማግኔቲክ ፍለክሱን ነው የምንመዝነው። ብዙ ቼንጅ ካለ ወይም ይሄ በጣም በፍጥነት ቼንጅ የሚሽከረከር ቢሆን ብዙ ቼንጅ ይፈጥራል። ብዙ ቼንጅ ከፈጠረ ደግሞ በጣም በፍጥነት የሚሽከረከር ከሆነ ምን ይፈጥራል ማለት ነው? ብዙ ኢኤምኤፍ ይፈጥራል። ስለዚህ ብዙ ከረንት መፍጠር ይችላል ማለት ነው። ወይም ማግኔቱ በጣም የሚንቀሳቀስ ቢሆን በዛ ተቃራኒ ተመሳሳይ ነው ሁለቱም። ማግኔቱ የሚንቀሳቀስ ቢሆን የማግኔቱ በጣም መጠጋትና መራቅ ወደዚህ አንዴ እየተጠጋ አንዴ የሚርቅ ቢሆን ማግኔቱ ማለት ነው፣ በጣም በፍጥነት የሚጠጋና የሚርቅ ቢሆን ይሄን ኤሪያውን ይሄን ኤሪያን የሚቆርጠው ማግኔቲክ ፊልድ ላይም ቼንጁ በጣም ስንጠጋ፣ ለምሳሌ መጀመሪያ አንዷ ከዛ ሁለቱ ከዛ ሶስቱ ላይኖች እየገቡ ነው የሚሄዱት፣ ግን ይሄ ፍጥነቱ ቼንጁ እንደዚህ የሚፈጠርበት ቼንጁ ፈጣን ከሆነ ምንን ይፈጥራል ማለት ነው? ከረንትን ይፈጥራል ማለት ነው። በጣም ፈጣን መሆን አለበት። ሶ የሚፈጠረው ኢኤምኤፍ ፎርሙላውን በምንድነው ስንገልጸው? ቼንጅን ማግኔቲክ እዚህ ጋር በምናየው ማለት ነው፣ ቼንጅን ማግኔቲክ ፍለክስ ኦቨር ቼንጅ ታይም። ያው እንደምታውቁት እንግዲህ ሰዓት ቆሞ አይደለም ቼንጅን ማግኔቲክ ፍለክስ የሚፈጠረው፣ ሰዓቱም እየሄደ ነው። ስለዚህ በሆነ ሰዓት ውስጥ የተፈጠረው ቼንጅን ፍለክስ ምንን ይፈጥራል? ማግኔቲክ ከረንትን ይፈጥራል ማለት ነው፣ ወይም ኢኤምኤፍን ኤሌክትሮሞቲቭ ፎርስን ይፈጥራል። እቺ ኔጌቲቭዋ ለምን እንደገባች አሁን አስረዳችኋለሁ ቀጣዩ ስላይድ ላይ። ሶ እዚህ ጋር ያለው ነገር ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሬት ኦፍ ቼንጅ ኢን ፍለክስ ማለት ይሄ ነው አይደል? ከታይም ጋር ማለት ነው።
ስለዚህ እንግዲህ rate of change of magnetic flux ማለት change in flux over change in time ማለት ነው ስለዚህ በዚህ መልኩ ካልኩሌት ማድረግ እንችላለን ማለት ነው ምን ያህል EMF ወይ ምን ያህል volt force እንደሚፈጠር ማለት ነው እቺ negative ዋለ ምን ገባችሁ ደሚለው ስንመጣ ደግሞ negative sign ነው የምታሳየን የሌንዝ ስለሆነ ነው negative positive direction እንደሆነ ታውቃላችሁ physics ላይ so lens slow ምን እንደነው state የሚያደርግልን the direction of the induced current in the coil is such that it opposes the change that causes the induced emf ምን ማለት ነው እዚህ ጋር ዋየር ቢኖረን ለምሳሌ እዚህ ጋር ዋየር ቢኖረን ይሄ ዋየር ነው እኛ ከዚህ የሆነች ማግኔት ወደዚህ ያስጠጋል ያስጠጋን በመጣን ቁጥር እዚህ ውስጥ ምን ፕሮዲስ ይደረጋል ማለት ነው በጣም በፍጥነት ነው የምንጠጋው እንግዲህ እንደዚህ ስንጠጋ እዚህ ውስጥ ካረንት ይፈጠራል ኢንስታንትሊ ነው ካረንት ይፈጠራው በዛው ቅጽበት ይሄ ቼንጁን በተፈጠረበት ቅጽበት ከዛ ስልክ እዚህ ውስጥ ካረንት ከተፈጠረ በኋላ እቺ ማግኔት ወደዛ ሊሄድ ስትል ግን ቶሎ ያስገዳትም ለምን ወደዛ እቺ ማግኔት እየተጠጋሽ ነው ማለት ምን እየተፈጠረ ነው አሁን ቼንጅ ማግኔቲክ ፊልዱ ወይም ቼንጅ ማግኔቲክ ፍለክሱ እየጨመረ ነው ይሄን ቼንጅ ግን እዚህ ውስጥ የሚፈጠረው ካረንት ምን ያደርግም አይደግፍም ኦፖዝ ነው የሚያደርገው ስለዚህ current juice ይፈጠር current ደግሞ ምን ይፈጠራል ማለት magnetic field ይፈጠራል ይሄ የሚፈጠረው magnetic field እቺ magnet ወደዚህ እንዳታልፍ የሚከለክላት so በዚህ ውስጥ current ይፈጠራል ይሄ የሚፈጠረው current የሚፈጠርበት አቅጣጫ ግን ይሄኛው magnetic ይሄ magnet ወደዛ ሲጠጋ የሚፈጠረው magnetic field opposite የሚያደርግ ነው ስለዚህ በዚህ ውስጥ current ሲያልፍ ማነው በዚህ ጋር magnet ሲጠጋ change in magnetic field ይፈጠራል ይሄ ለምሳሌ አንድ ተለቅ ያለ magnet አድርገን እናስበውና እዚህ ጋር ይደርሳል ከዛ እዚህ ጋር ይደርሳል እየጠጋ ነው እንግዲህ አሁን እዚህ ጋር መስለላችሁ እንግዲህ ብልክ የሆነ በቃ በጣም ስሎ የሆነ ካሜራ ተጠቅሜ እንደሆነ አስቡት ማለት ነው ይሄ እዚህ ጋር መስለላችሁ ነገር እንጂ በጣም በፍጥነት ነው እንደዚህ ጠጋ የሚለው ማለት ነው ሶ ስሎ የሆነ ካሜራ ተጠቅሜ ስላችሁ ልክ እዚህ ጋር ይሄ እየተጠጋ በመጣ ቁጥር እዚህ ውስጥ ካረንት ተፈጥሯል አሁን እቺ ወደዚህ ሊሂድ ስትል ይሄ የተፈጠረው ካረንት ደግሞ ምን ይፈጥራል ማግኔቲክ ፊልድ ይፈጥራል እዚህ ውስጥ በዚህ ዋየር ዙሪያ ይሄ ምን የሚያረግ ነው የሚሆነው ማለት ነው ይሄ ይሄንን ኦፖዝ የሚያደርግ ይሄንን ይሄን ማግኔቲክ ፊልድ ኦፖዝ የሚያደርግ ነው ፈጣ የፈጠረው ማግኔቲክ ፊልድ ቼንጁ ነው ኦፖዝ የሚያደርገው ያንን ማግኔቲክ ፊልድ ሳይሆን ይሄ ልክ እዚህ ጋር ሲደርስ ይሄ ካረንት ተፈጥሯል አሁን ግን ይሄ ወደዛ ሊሄድ ሲል ቼንጅ ሊፈጠር ይያለ ነው ይሄ ማግኔቲክ ፊልድ የማግኔቲክ ፊልድ ቼንጅ ሊፈጠር ነው ያን ግን ይሄ ካረንት አይደግፍም ሶ ይሄ ካረንት የሚፈጠርበት አቅጣጫ ያ ካረንት የሚፈጠረው ማግኔቲክ ፊልድ ይሄ ካረንቱ የሚፈጠረው ማግኔቲክ ፊልድ አለ ያ የሚፈጠረው ማግኔቲክ ፊልድ ይሄኛው ኦፖዝ እንዲያረጋው ተደርጎ ነው ማለት ነው ይሄን አንድ ዲሞንስትሬሽን ሰርቼ አሳያችኋለሁ በደንብ ግልጽ እንደሆነላችሁ ማለት ነው ከቲዮሪ ይልቅ ሞር ዲሞንስትሬሽኑ ግልጽ ሊያረጋላችሁ እንደሚችል አምናለሁ ስለዚህ ሌንዝ ስሎ ይሄንን ነው የሚያሳየው ማለት ነው ሌንዝ ስሎ ዲፔንድስ ኦን ዋት ዘ ፕሪንሲፕል ኦፍ ኮንዘርቬሽን ኦፍ ኢነርጂ ኤንድ ኒውተን ሰርክል ይሄን በደንብ ፎከስ አርጉበት ዲሞንስትሬሽን ላይ ደግሞ በደንብ ግልጽ እንደሚሆንላችሁ ተስፋ አደርጋለሁ ተመልከቱ እንግዲህ ይሄ ወደዚህ ሲመጣ ወደዚህ ሲጠጋ በጣም በፍጥነት ነው የተጠጋው ከዛ እዚህ ጋር የተወሰነ ኤነርጂ ተወ ይሄ የተወ ኤነርጂ ወደ ምን ይለወጣል ወደ ካረንት ይለወጣል ያ ካረንት ደግሞ ምን ይፈጥራል ማግኔቲክ ፊልድ ይፈጥራል ይሄ የተፈጠረው እንግዲህ ኤነርጂ ተቀንሷል ማለት ነው ከዚህኛው ላይ የወጣ ኤነርጂ ነው ሌላ ከየትም አልመጣም ይሄ ካረንት ከዚህኛው ቼንጅ የመጣ ነው ይሄ ካረንት ሲቀንስ ስለዚህ ወደዚህ የሚያልፈው ሲሄድበት የነበረው ፍጥነት ይሄ ማግኔት ሲሄድበት የነበረው ፍጥነት ይቀንሳል የሚቀንስበት ምክንያት ኮንዘርቬሽን ኦፍ ኢነርጂ መኖር ስላለበት ነው ካይኔቲክ ኢነርጂ እየጨመረ አይመጣም ጭራሽ ኢነርጂ እየቀነሰ ከዚህም ደሞ እዚህ ላይ ከየት መጣ የማይባል ካይኔቲክ ኢነርጂ ከጨመረ ኮንዘርቬሽን ኦፍ ኢነርጂን ያፋልሳል ስለዚህ መፋለስ ስለሌለበት ኮንዘርቬሽን ኦፍ ኢነርጂ እንዲጣበቅ ኮንዘርቬሽን ኦፍ ኢነርጂ እንዲጣበቅ ይሄኛው ምን ይፈጥራል ማለት ነው ግድ ቼንጅ ይፈጥራል ማለት ሶ ካይኔቲክ ኢነርጂ ይቀንሳል ይሄንም ወር ደግሞ በምን አሳያችኋለሁ በፕራክቲስ በዲሞንስትሬሽን አሳያችኋለሁ ማለት ነው ሶ እቺ ኔጌቲቭ ላይን የመጣችው እቺ ኔጌቲቭ ላይን የመጣችው በዚህ አማካኝነት ነው ይሄ ቼንጅ ኢን ምንድነው የሚለው በደንብ በደንብ እዚህ ጋር በደንብ ነው በግልጽ ነው የሚገልጸው ይሄ ዲፊኒሽኑ ምንድነው ዘ ኢንዱስድ ካረንት ኢን ዘ ኮይል ኢዝ ሳች ዛት ኢት ኦፖዝስ ዘ ቼንጅ ዛት ኮዝስ ዘ ኢንዱስድ induced emf ነው የፈጠረው ማግኔቲክ ፍለክስ አለ የሱን ቼንጅ ነው የሚቃወመው የፈጠረውን ማግኔቲክ ፍለክስ ሳይሆን ቼንጁ ይውላችሁ ይሄ ወደዚህ ሲጠጋ ካረንት ፈጠረ
ይሄ ከረንት ከተፈጠረ በኋላ ግን አሁንም ይሄ መሄዱ ማቆም አልፈለገም ሊሄድ ከፈለገ አሁን ቼንጅ ሊፈጠር ነው ማለት ነው ይሄን ቼንጅ ግን ይሄ ኦፖዝ ያረጋል ያን ነው በደንብ ያብራራልን ሶ ቀድም ምን ብለናል ኢኤምኤፍ ኢዝ ኢኳልስ ቱ ኤች ኔጌቲቭ ዳይሬክሽን ነች ካል ቼንጅ ማግኔቲክ ፍለክስ ኦቨር ቼንጅ ኢን ታይም ነበር ከዛ ምን ጨመር ኤን ጨመር ኤን ምንድነች ነምበር ኦፍ ተርን ተቀልነች ለምሳሌ እዚህ ጋር አንድ ሲንግል ስንወስድ ይሄ ባይኖርም ችግር የለም ብዙ ተቀል ከሆነ ግን ስለዚህ ብዙ ተቀል ላይ ነው ይሄ ማግኔቲክ ፊልዱ ኢፌክቱ የሚያርፈው አንዷ ተቀል ላይ ሳይሆን ብዙ ተቀል ላይ ስለሆነ ጥቅሉ በበዛ ቁጥር ደግሞ ኤምኤፍ ይጨምራል ማለት ነው ምክንያቱም ሁሉም ዋየሮች ላይ ያሉት ኤሌክትሮኖች ያን ፎርስ ፊልድ ስለሚያረጉት ስለዚህ በነዛ ተቀሎች ይባዛል ማለት ነው ኤን ማለት ነምበር ኦፍ ተርን ነው ማለት ነው ኦኬ እስቲ ኤግዛምፕሎችን ለማየት እንሞክር እነዚህን ሁለቱን በጣም ሲምፕል ስለሆኑ እነዚህን ሁለቱን ቀደም አንደኛ ብዬ ስለሰጣችሁ ይሄኛውን እንደ ሁለተኛ ተወስዱትና ይሄን ደግሞ እንደ ሶስተኛ መልሳቸውን ትጽፉልኛላችሁ ኮሜንት ላይ ማለት ነው እቺኛውን ኤግዛምፕል እንስራና የዛሬውን ክላስ እንጨርሳለን በጣም ሲምፕል ኤግዛምፕል ነች ምንድነው a coil of wire coil ተሰጥቶናል given a coil of wire 1250 turns ምን ያህል ጥቅል ነው number of turns 1250 ጥቅል ሆነ ይሄን ያህል ተርን ያለው 1250 ጥቅል ሆነ ሽቦ ምን ያህል ፍለክስ ነው የሚያቋርጠው ፍለክሱ 5 ሚሊ ነው ስለዚህ ታይምስ 10 ሬስ ቱ ማይነስ 3 ዌበር ነው the flux is reversed in an interval of 0.125 so ፍለክሱ አንዴ 5 ይሆናል አንዴ ደግሞ ፍለክስ ኢኒሻሉ ይሄ ቢሆን ፍለክስ ፋይናሉ ደግሞ ሪቨርስዱ ምን ያህል ነው -5 ሪቨርስድ ነው የተባለው ስለዚህ ዳይሬክሽን ነው ወደዚህ ይቀየራል ማለት ነው ታይም ኢንተርቫሉ ቼንጅ ኢን ቲው ምን ያህል ነው ቼንጅ ኢን ቲው 0.125 ሰከንድ ነው ማለት ከዚህ በኋላ ያለው ሶሉሽኑ ምንድነው መተካት ነው ከዚህ በኋላ ምንም የሚከብድ ነገር የለውም so emf is equal to what minus n change in flux over what change in t ነው ማለት so ቀጥታ እነዚህን ነገሮች change ከዚህ ላይ ይሄንን ቀጥታ ቀንሶ መስራት ነው ማለት ቀጥታ ቀንሶ መስራት ወቀጥታ ቀንሰን nን ማስገብተን change in t ማስገብተን ተከተን መልሳችንን ማስቀመጥ እንችላለን በዚህ መልኩ መስራት ይቻላል ማለት so ይሄን ይላል ሲምፕል ነው ማለት ነው ኮንሰፕቱ ነው መረዳት ያለባችሁ ኮንሰፕቱ ላይ ግን ጥያቄ ያለው ተማሪ ካለ ኮሜንት ላይ ጥያቄዎቹን ልጽፍልኝ ይችላል ነዛን የማብራራት ግዴታ ይኖርብኛል ማለት ነው እንግዲህ በዚህ መልኩ ፓርት 2 ጨርሰናል በፓርት 3 ደግሞ ትራንስፎርመርን ሰፋ አድርገን ለማየት እንሞክራለን አብራችሁ ቆዩ ቴሊያስ ነበርኩኝ በጣም አርጌ አመሰግናለሁ አሁንም በድጋሚ ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ አድርጉ ብዙ ጥቅም ታገኙበታላችሁ በቀጣይ እንግዲህ እዚህ ፖርሽን ላይ ዲሞንስትሬሽን ለቀላችኋለሁ አጠር ያለች ዲሞንስትሬሽን ሞር ሄደሞ ክሊር ይሆንላችኋል በዛ ማለት ነው አመሰግናለሁ መልካም ጊዜ